ሰላም እንዴት ናችሁ? ውድ የዩቲዩብ ቻናል የኢስፔንግሊሽ ዩቲዩብ ቻናል ተከታታዮች እና ቤተሰቦቼ እንደምን አላችሁ? ዛሬም እንግዲህ እንደተለመደው በሌላ አናሎጂ ጥያቄ ቀርብ ያለው ይሄ ከባለፈው የቀጠለ ነው። በተለይ አናሎጂ ኩዌስችንስ ፎር ቢግነር ለጀማሪዎች በጣም ቀለል ያለ አናሎጂ ጥያቄ ነው። ባለፈው ፓርት 1 እንዳቀረብኩላችሁ ታስታውሳላችሁ። አሁን ደግሞ ፓርት 2 ይዤላችሁ መጥቻለሁ ማለት ነው። እናንተም ሰብስክራይብ፣ ሼር፣ ላይክ በማድረግ እንድታግዙኝ ጠይቃችኋለሁ። እኔም ደግሞ የምችለውን የአቅሜን እየሰራው እናንተን ለማገዝ ጥረት አድርጋለሁ። እንግዲህ እስኪ ወደ መጀመሪያው ጥያቄያችን እንምጣ። እሺ፣ የመጀመሪያ ጥያቄያችን የሚሆነው ለዛሬ እንግዲህ አውተር እና ሊትሬት ነው። አውተር ማለት ያው ጸሐፊ ነው ወይም ደራሲ ነው። አንድ ጸሐፊ ደግሞ አትሊስት የሚጠበቅበት ክራይቴሪያ ምንድን ነው? ሊትሬት መሆን አለበት። ቢንግ ኤብል ቱ ራይት ኤንድ ሪድ ማለት ነው። ማንበብና መጻፍ አለበት። ስለዚህ an author is expected to be literate። ሳይኒክን ስናየው ከገሊብል ጋር ምንም አያገናኙም። ሳይኒክ ተጠራጣሪ ነው፣ ገሊብል ደግሞ በቀላሉ የሚሞኝ ነው። አንቶኒየም ናቸው። ሴንት እና ኖቶሪየስም ልክ እንደዚሁ አንቶኒየም ናቸው። ሴንት ቅዱስ ነው፣ ኖቶሪየስ ደግሞ እርኩስ ነው። ኖቶሪየስ ስንል a person who is famous ማለታችን ነው። famous at doing bad፣ መጥፎ ነገር በመስራት የሚታወቅን ሰው ኖቶሪየስ እንለዋለን፣ ታዋቂ ነው። ሴንት ደግሞ ቅዱስ ነው፣ ጥሩ ነገር የሚሰራ ነው። ጀጅ እና ኢምፓርሻልን ስናየው ደግሞ አንድ ጀጅ is expected to be impartial፣ unbiased መሆን አለበት፣ የማያዳላ ኢንዲፍረንስ ወይም ኢንዲፍረንት መሆን አለበት። ዶክተር እና ፋሊብልን ስናየው ዶክተር ፋሊብል በቀላሉ ስህተት የሚሰራ ማለት ነው። ዶክተር ደግሞ እንደዛ አይደለም፣ በቀላሉ ስህተት የሚሰራ አይደለም። ስለዚህ ምንም አይነት ሪሌሽንሺፕ የላቸው፣ አንድ ሪሌትድ ናቸው። እነዚህ ደግሞ ከተሰጡት አማራጮች ውስጥ እንግዲህ ተመሳሳይ ሪሌሽንሺፕ ያለው ሲ ጀጅ ኢምፓርሻል ነው። ምክንያቱም an author is expected to be literate, at the same time a judge is expected to be impartial. So our last answer is C. Alright, we're coming to the next question. The next question will be forecasting future. So what would be good or compatible in relationship with the regret one? የትኛው አሪፍ እንደሆነ ደግሞ እናያለን። ፎርካስት እና ፊውቸር ምንድን ናቸው? ፎርካስት ማለት ፕሪዲክት ማድረግ ነው። ፕሪዲክት የምናደርገው ደግሞ ፊውቸርን ነው። ሪግሬት ደግሞ ሪፔንት ማለት ነው። when you do something bad you regret። ሪግሬት የምናደርገው ከዚህ በፊት ስለሰራነው ነገር ነው። ፓስት ላይ ስላደረግነው ነገር ነው ምንጸጸተው ማለት ነው። ፎርካስት መተንበይ ነው። ምን ተነብዮ ስለወደፊት ነው። ሪግሬት ደግሞ ጸጸት ነው። ጸጸት ደግሞ ስላለፈ ነገር ነው። ሲንም ጸጸት ሊሆን ሲን ራሱ ኃጢአትም ስንሰራ ሪግሬት ልናደርግ እንችላለን። ግን የመጀመሪያው ሪሌሽንሺፕ ስታዩት ፊውቸር ነው፣ ታይምን ነው፣ ጊዜን ነው የሚያሳየው እና ሲ ፓስት ይሆናል ማለት ነው መልሳችን። ኦልራይት፣ ወደ ቀጣይ ጥያቄያችን ስንመጣ ደግሞ ክሎክ፣ ታይም፣ ቴርሞሜትር፣ ብላንክ፣ ሂት፣ ራዲዬሽን፣ ኤነርጂ፣ ቴምፕሬቸር የትኛው ነው ትክክለኛ መልስ የሚሆነው ስንል the relationship of these two words clock and time። የሁለቱ ሪሌሽንሺፕ ምንድን ነው? clock is a measurement of time። it measures or showing time። clock ሰዓትን የሚለካ ነው። ማነው? ጊዜን የሚለካ ነው። ሰዓት ጊዜን የሚያሳይ ነው። ቴርሞሜትር ደግሞ ሙቀትን የሚለካ ነው። ሙቀትን የሚለካ ስንል ደግሞ የቴምፕሬቸር መለኪያ ነው ማለት ነው። ቴምፕሬቸር ነው በእርግጥ መልሱ፣ ግን ከሂት ጋር የሚያምታታው ነገር ምንድን ነው? ሂት is a quality of being hot ማለት ነው። መሞቅ ነው፣ ማሞቅ ነው። ራዲዬሽን ጨረር ነው፣ ጨረር ነው። ኤነርጂ ደግሞ ኃይል ወይም ጉልበት ማለት ነው። ስለዚህ ምናልባት እነዚህ ከዲስትራክሽኖች ውስጥ ሊያምታታ የሚችለው ሂት እና ቴምፕሬቸር ነው። ይሄ ኢንተርናሽናሊ አክሰፕተብል የሆነው የቴርሞሜትር
ቴምፕሬቸር መለኪያ ነው። ስለዚህ ዲ መልስ ይሆናል ማለት ነው። እሺ ወደሚቀጥለው ደግሞ ስንመጣ ክሮኖሎጂካል ታይም ነው። ክሮኖሎጂካል ሚንስ ኢን ኦርደር ኦፍ ታይም ማለት ነው አይደል? ጊዜውን ጠብቆ በጊዜው በስራ በቅደም ተከተል ማለት ነው። ቨርቹዋል ስንል ቨርቹዋል ሚንስ ኢሴንሺያል ማለት ነው። ኢምፕሊሲት ወይንም ፕራክቲካል በት ኖት ኢን ኦርደር ኦፍ ትሩዝ ማለት ነው። ኖት ኢን ኦርደር ኦፍ ትሩዝ ኦርደሩን ግን አይጠብቅም ትሩዝ ማለት ነው። አብኖርማል ሚንስ ኖት ኖርማል ነው በት ኖት ኢን ኦርደር ኦፍ ቫሊዩ ኖት ኢን ኦርደር ኦፍ ቫሊዩ። ማርጂናል ሚንስ ሚኒማል ኦር ፔሪፌራል ማለት ነው። ኢት ኢዝ ኦልሶ ኖት ኢን ኦርደር ኦፍ ኖውሌጅ ኖውሌጅን ጠብቆ አይደለም። ለምሳሌ ማርጂናል ለትንሽ መሸናነፍ ሊሆን ይችላል። ይሄ መሸናነፍ ግን በእውቀት አይደለም፣ በእውቀት ሳይሆን ኖርማሊ በድምፅ ሊሆን ይችላል ማለት ነው። ኦርዲናልን ደግሞ ስናየው ኦርዲናል ሚንስ ኢስ አ ፕሌስ ኢን ኦርደር ኢን ፕሌስ ማለት ነው። በስርዓት ኦርዲናል በፕሌስ የተቀመጠ ማለት ነው። ኢን ኦርደር ኢን ፕሌስ ነው የሚለው። በአጠቃላይ ክሮኖሎጂካል ታይም ካልን ኦርዲናልን ደግሞ ፕሌስ እንላለን ማለት ነው። ሌሎቹ ኮምፓቲብል አይደሉም፣ ተስማሚ አይደሉም፣ ፔራቸው ልክ አይደለም ማለት ነው። ክሮኖሎጂካል ኢዝ ኢን ኦርደር ኦፍ ታይም፣ ኢን ኦርዲናል ሚንስ ኢን ኦርደር ኦፍ ፕሌስ ማለታችን ነው ማለት ነው። ቨርቹዋልን ስናየው ግን ያው እንደምታዩት ነው። ስለዚህ ዲ መልሱ ይሆናል ማለት ነው በአጠቃላይ። ኦልራይት ዌር ካሚንግ ቱ ዘ ላስት ኩዌስችን ፎር ቱዴይ። ለዛሬ የመጨረሻ ጥያቄያችን የሚሆነው ይሄ ነው። ሜልት ሊኩዊድ ፍሬዝ ብላንክ ምን ሊሆን ይችላል ብለን ስናስብ የዚህ ሪሌሽንሽፕ ትንሽ ለየት ይላል። ለምንድን ነው እንደዚህ ያልኩት? ሶሊድን ሜልት ስናደርገው ሊኩዊድ ይሆናል። ልክ በዚህ ደግሞ ተመሳሳይ ሶሊድን አሚን ሊኩዊድን ፍሪዝ ስናደርገው ደግሞ ሶሊድ ይሆናል። ሌሎችን ስታያቸው አሁንም አይስ በረዶ ነው፣ ኮንዴንስ መጠቅጠቅ ነው፣ ክሪስታል ደግሞ ይሄ መስታወት የሚመስል ድንጋይ ነው። ስለዚህ በአጠቃላይ ምን ልል ፈልጌ ነው? when you melt solid it becomes liquid and when you freeze liquid it becomes solid ማለት ነው። ጠጣር ነገርን ስታቀልጡት ፈሳሽ ነገር ይሆናል። ፈሳሽ ነገርን ደግሞ ስታቀዘቅዙት ጠጣር ይሆናል። አሁን በረዶ ራሱ ጠጣር የሆነው ከውሃ ነው አይደል? ይሄ የምንመጣው በረዶ መጀመሪያ ውሃ ነበረ። ስለዚህ መልሳችን ሲ ሶሊድ ይሆናል ማለት ነው። እንግዲህ ውድ ተመልካቾቼ ስለነበረን ቆይታ በጣም አመሰግናለሁ፣ ከልብ አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ መልካም ጊዜ። እናንተም ለጓደኞቻችሁ ለወዳጅ ዘመዶቻችሁ ሼር በማድረግ ሌሎችም ተጠቃሚ እንዲሆኑ አድርጉልኝ። ራሳችሁም ላይክ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ እንድትተባበሩ እንጠይቃለሁ። መልካም ጊዜ። ባይ ባይ።